ምድራዊ የቅዱሳን ከተማ የመግቢያ በር የሆነው ምስጢርን ለዘመናት በውስጡ አቅፎ የያዘው የስውራን ቅዱሳን መኖሪያ መስቀለ ክርስቶስ አጥሩ እየፈረሰ ነው። ሰላም ጤና ይስጥልን ክቡራትና ክቡራን የዘኢትዮጵያ ትዕይንተ መስኮት ተከታታዮች፣ ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ የመድኃኔዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያን ሳምንታዊ ክንውን የማቀርብላችሁ ገብረአብ ሳሙኤል ነኝ። ለዓለም ሕግ የሚወጣበት ከምድር እስከ ሰማይ የሚደርስ የደመና መሰላል የተዘረጋበት፣ ቅዱሳን መላእክት የሚመላለሱበት፣ ወላዲት አምላክ በኃይለኛው የቆመችበት፣ የአባ ሳሙኤል አንበሶች ዙሪያውን የከበቡት ምድራዊ የቅዱሳን ከተማ የመግቢያ በር የሆነው ምስጢርን ለዘመናት በውስጡ አቅፎ የያዘው ከ33 በላይ ጸበል የሚፈልቅበት ከ8 ክፍለ ዘመን በላይ ያለው ዋሻ በውስጡ ያለው ቅዱሳን በውስጡ የሚመላለሱበት ለዓለም ሕግ የሚወጣበት ታላቅ ቦታ መስቀለ ክርስቶስ አጥሩን ለማደስ በሰማይ አምላክ ትእዛዝና ፈቃድ ማኅበሩ ታሪክን በሚገልጽ መልኩ በኢትዮጵያዊነት ኪነ ሕንፃ ጠበብት አሰራር መሠረት ይሠራ ዘንድ ከወላዲት አምላክ ፈቃድ በማግኘቱ ግንባታ አጥሩ ተጀምረዋል። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የእህል በረንዳ አካባቢ ፖሊስ ጣቢያ የምስጋና የምስክር ወረቀት ለንግሥተ ነገሥት እህተ ማርያም ዘኢትዮጵያ ተሰጠ። ይህም የምስክር ወረቀት የተሰጠው ለአካባቢው በጸጥታ ዙሪያ ሆነ በሌሎች በጎ አድራጎት ጉዳይ የላቀ አስተዋጽኦ ላደረጉ ሲሆን ይህም በልዑል ክንፈ ገብርኤል ሐራ ዘተዋሕዶ ስም ለንግሥተ ነገሥት እህተ ማርያም ዘኢትዮጵያ የተሰጠ ነው። የዛሬ 2 ዓመት ልክ በዛሬው ዕለት ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ለአብዮት ያስተላለፉት ማስጠንቀቂያ ነበር። ይህም የማስጠንቀቂያ መልእክት አብዮት በሕዝቡ ላይ ያቀደውን ክፋት፣ በሰው ደም የራሱን ሥልጣን የማራዘም ሴራ ቀድመው ያኔ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ሕዝብ ይነቃ ዘንድ እንዲህ ብለው ነበር። ከዚህ ቀደም ካንተ ጭንቅላት ላይ አልወርድም ብዬ ነግሬሃለሁ። አሁንም ሕዝቤ ልቀቅ። በሕዝቤ ላይ ያለህን ክፉ አሰራር አቁም። በሕዝቡ ላይ የምታጥበውን ሕዝቡ በእግዚአብሔር ላይ እምነት እንዳይኖረው የምታደርጋቸውን የክፉ አሰራርህን አቁም። እግዚአብሔር አልወደደልህም፣ እንደማይሳካልህም እነግርሃለሁ። የእኔ ሥራ ያንተን ክፉ ሥራ ማክሸፍ ነው። ከትውልዱስ ማን አስተዋለ? ሕዝብ እርስ በርስ በጦርነት አለቀ። ሰላም በየቦታው ራቀ። የ666 መርፌን ብዙሃኑ ተከተቡ። ጦርነትም ሳይመጣ ሰላምም ሳይደፈርስ ሕዝብ ወደ እግዚአብሔር ይመለስ ዘንድ ተነገረ። የሚሰማ ባለመኖሩ በምድር ኢትዮጵያ ይህ ሁሉ ግፍ ተፈጸመ። እግዚአብሔር ግን ሕዝቤ ብሎ ተናገረ። ከትውልዱ ማን አስተዋለ? በሰው ልጅ የእምነት ታሪክ ውስጥ እንደ ገበሬ እግዚአብሔርን በፍጹም ልቡ የሚያምን የተባረከ ነው ይላሉ አበው ሲናገሩ። ንጉሥ የንግሥናው መሠረቱ ግብርና ነው። የንግሥና ቀዳሚ ሥራው አንድም እረኝነት፣ ሌላው አርሶ መብላት ነው ይላሉ። ንጉሥ ዳዊት ከንግሥናው በፊት እረኛ ነበርና ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልህ የተባለው ደጉ አብርሃም፣ ይስሐቅ፣ ያዕቆብ ሕዝባቸውን ይመግቡ የነበረው አርሰው ንጹሕ ዘርን ዘርተው ምርት ሰብስበው ነበር። አንድ ገበሬ ዘርን በምድር ላይ ሲበትነው ለማያውቀው ሞኝነት ይመስላል አለ ሊቁ ቅዱስ ዮሐንስ አፈወርቅ። ነገር ግን በዝናብ አብቅሎ በፀሐይ አብስሎ ምርትን የሚሰጠውን የሚመግበውን እግዚአብሔርን ተማምኗልና የገበሬ እምነቱ በእግዚአብሔር ላይ ነውና ፀሐይም ሲፈራረቅ ዝናቡም ወቅቱን ጠብቆ ሲዘንብ
የእግዚአብሔር ቸርነት ይደረጋለታል ይላል። ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ንግሥናቸውን በሥራ ሲገልጹ ንጹሕ ዘርን በንጹሕ መሬት መዘራት አለበት፣ ምድሩንን ኬሚካል አህሉን ማዳበሪያ መንካት የለበትም በማለት አስጠንቅቀው ይናገራሉ። አሁን በቅድስት አገር ኢትዮጵያ በአራቱም አቅጣጫ በሰሜን፣ በደቡብ፣ በምስራቅ ሆነ በምዕራብ ቢፈለግ ማዳበሪያ ያልነካው ንጹሕ ዘር እንደሌለ ነው። ሕዝብ ይህንን አላስተዋለም። በማዳበሪያ የተዘሩ ማንኛውም ምርት ለጤና ጥሩ አይደሉም። አንድም ከትውልዱ እየሆነ ያለውን አለማስተዋሉ እንጂ ነጮች እንኳን ወደ ሀገር በእርዳታ ሰበብ የሚያስገቡት ስንዴ የተቀቀለ ነው። ለምን ቅድስት ሀገር ኢትዮጵያ መሬቷ እንዳያበቅል ሕዝቡም እንዳያውቅ የሚደረግ ሴራ ስለሆነ ነው። የማኅበሩ ሕፃናት ወደ እርሻ ቦታ ሄደው ያለ ማዳበሪያ ያለምንም ኬሚካል የተመረተውን የሽንኩርት ሆነ የአዘርት ምርትን ያዩ ዘንድ የተደረገው ለዚሁ ነው። ሕፃናትና መሬት አንድ ናቸው፣ የተዘራባቸውን ያበቅላሉና። ትውልድ በመልካም ይታነጽ፣ የእህል ምርት ንጹሕ ይሁን። ቅድስት አገር ኢትዮጵያ የማያልቅ የተፈጥሮ ሀብት ያላት ስትሆን በረከት የሚፈስባት ንጹሕ ምርት የሚታፈስበት ነው ይላሉ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ። መጋቢት 27 የአባ ተስፋ ሥላሴ ሞገስ ሦስተኛ የሞት ዓመት መታሰቢያቸው ሲሆን ይህንም የማኅበሩ ጸሎተ ፍትሐት በማስደረግ ዝክር በመዘከር የአብርሃም እንግዳን በመመጾት የተደረገ ሲሆን በተመሳሳይ መልኩ የማኅበሩ አባላት የነበሩት ከስድስት ወር በፊት ያረፉት የወለተ ትንሣኤም ተከናውነዋል። በቅርቡ ያረፉት የታላቋ ደብር የአዲስ ዓለም ማርያም አስተዳዳሪ የነበሩት የንቡረ እድ አባ ገብረ ሕይወት መልሴንም አንድ ላይ ማኅበሩ በአጸደ ገነት ያኖርልን፣ ከቅዱሳን ጎን ያሳርፍልን በማለት በማኅበሩ መታሰቢያቸው ተደርጓል። የሞተ ሰውስ አረፈ፣ ነገር ግን መታሰቢያውን አድርግለት፣ መጽሐፈ ሲራክ ምዕራፍ 38 ከቁጥር 23 እንደተጻፈ። ክቡራትና ክቡራን፣ የሳምንቱ ክንውን ያቀረብኩላችሁ ገብረአብ ሳሙኤል ነኝ። ከመድኃኔዓለምና ከቅድስት ድንግል ማርያም ማኅበር ዘኢትዮጵያ እስከ ሳምንት ሰናይ ሳምንት።